በህዝባችን የተባበረ ክንድና በቁርጥ ቀን የኢትዮጵያ የመከላከያ ሰራዊት አባላት ተጋድሎ አሸባሪውን የትህነግ ቡድን በአጭር ጊዜ በመደምሰስ የተጀመረው ለውጥ እውን እንዲሆን ተዘጋጅተናል ሲሉ በሀገር መከላከያ ሚኒስቴር የ33ተኛ ክፍለ ጦር የሰራዊት መሪዎች ተናገሩ። በየደረጃው ያለው የሰራዊት አመራርና አባላት ሀገርን ከካሃዲዎች ነጻ ለማውጣት ቆርጦ መነሳት አለበትም ተብሏል። ዘገባውን ያደረሰን በሀገር መከላከያ ሚኒስቴር የሰሜን እዝ ጠቅላይ መምሪያ 33ኛ ክፍለ ጦር መምሪያ ነው። አዱኛ ዓለም ጸጋ ያቀርበዋል። አሸባሪውና የናጡት ነካሹ የህዋት የጥፋት ቡድን ኢትዮጵያን ለማፍረስ ሲወል ድረስ ኖርዳልን ሲል ለኢትዮጵያ ህዝብና መንግስት ያለውን ንቀት በቅርቡ አሰምቷል። ይህ የጥፋት ቡድን ዋሻውስ ተወሽቆ ህፃናትን ባደንዛዥ እጽ ያደነዘዘ ወደ ጦርነት ሰዓት እየማገደም ይገኛል። በሀገር መከላከያ ሚኒስቴር በሰሜን እዝ ጠቅላይ መምሪያ የ33ኛ አባይ ክፍለ ጦር መምሪያ አመራሮች ሰሞኑን እንዳስታወቁት አሸባሪው የህዋት ቡድን ያሰት ትርክት እየተረከ ለሀገር ሁለንተናዊ እድገት ነቀርሳ የሆነውን የህዋትን ቡድን ለመደምሰስ በሚያስችል ቁመና ላይ እንገኛለን ብሏል። የሀገራችንን ሉዓላዊነት ለማስከበር በየደረጃው ያለ የሰራዊት አመራርና አባል በቁርጠኝነት መነሳት አለበት ሲሉም ሜጀር ጀነራል ብርሃኑ በቀለ ጥሪ አቅርበዋል። ኢትዮጵያን እንኳን ኢትዮጵያ ሀገሬ ብሎ አይጠሩ ይጸየፋታል። ትግራይ አዲየ ነው የሚለው ኢትዮጵያ ሀገሬ አይሉ ፍጣን ይደግፍ የነበረው ወያኔ ጁንታ ነው። የመጨረሻው ነው ሰራዊቱን ያጠቃው። ኢትዮጵያን የሚጠላ ቡድን ኃይል ነው አሁን ኢትዮጵያ እናፈርሳለን። አሸባሪ ቡድኑ የሀገራችንን እድገት ከማይፈልጉ የውጭ ኃይሎች ጋር በመተባበር ሀገራችንን በማተራመስ የሽብር ቀጠና ለማድረግ እየተንቀሳቀሰ መሆኑን የገለጹት ሜጀር ጀነራል ብርሃኑ በቀለ በህዝባችን የተባበረ ክንድና በቁርጥ ቀን የኢትዮጵያ የመከላከያ ሰራዊት አባላት ተጋድሎ አሸባሪውን ህወሓት በአጭር ጊዜ በመደምሰስ የተጀመረው ለውጥ እውን እንዲሆን እናደርጋለን ብለዋል። ይህን ለማድረግ አቅም አለን። ምክንያቱም መንግስት ነን እኛ። ለህዝቡ የተሰጠውን እርዳታ እየተጋጀ ነው። በሰላማዊ ሰልፍ እየደገፈ ነው። በተለያዩ መንገድ እየደገፈ ነው። ስለዚህ የህዝብ ድጋፍ ቀርቶ ተቃዋሚ የሚባሉትም ከሰራዊቱ ጎን መሆኑ ያለው እንግዲህ ፕራክቲካሊ በተግባርም አንዳንዱ ዘምታለሁ እያለ ነው። ድጋፍ አለ ማለት የህዝብ ድጋፍ አለ። ሁለተኛ የመንግስት ሙሉ ድጋፍ አለ። አቅም በፈቀደ መጠን ኢትዮጵያ ወያኔዎች በዝብዟል። ለህዳሴ ግድብ በተባለ ገንዘብ ሁሉ በዶላር ውጭ ሀገር አስቀምጦ ከፋፍሎ ያን ሁሉ አድርጎም በዚህ ውስጥ ነው በሌለ ገንዘብ ከዛም ከዚህም ተብሎ መንግስት ሰራዊቱን ለመደገፍ ለማገዝ ተልኮ መውጣት የሚያስችል ሁኔታ እንዲፈጠር ማድረግ እየሰራ ነው። በጎንደር ከተማ የሚገኘው የአርቲስት እንዬ ታከለ የባህል ቡድን ሰራዊቱ በሚገኝበት የግዳጅ ቀጠና ድረስ በመሄድ የሰራዊቱን ወኔና ሀገራዊ ስሜት ለመቀስቀስ የሚያስችል የኪነጥበብ ዝግጅት አቅርቧል። የ33ኛ አባይ ክፍለ ጦር ምክትል አዛዥ ኮሎኔል አስናቅ አይተነው በበኩላቸው ሰራዊቱ በሚያደርጋቸው አውደ ውጊያዎች ሁሉ አሸናፊ እንዲሆን ከምንም በላይ የስነ ልቦናና የሞራል ዝግጁነት ያስፈልጋል ብሏል። አንድ ሀገር ቅድም ገጣሚው እንዳለው መቀበሪያችንም ስንኖር የምንደሰትባት ሀገር ናት። ለዚህ ደግሞ ወታደሩ ትጥቅ ይዞ ቢዋጋም ህዝቡ የሚያሳየው ሞራል ድጋፍ ለጦርነት ለአሸናፊነት ትልቅ እንትን አለው። ስለዚህ መዋጋት ማለት መሳሪያ ይዞ መዋጋት ብቻ አይደለም። በዚህ አይነት ትጥቅ ማስታጠቅ፣ ሞራል መቀስቀስ ከፍተኛ ስራ ነውና በርቱ፣ ተበራቱ። ላደረጋችሁልን አክብሮትና ዝግጅት ላቀረባችሁት እናመሰግናለን።